ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። እንዲሁም ቤተሰብ የሆናችሁ ልጆች ደግሞ እናመሰግናለን፣ ግን ቪዲዮዎቹን ስትጀምሩ ላይክ በማድረግ ይሁን እላለሁ። ዛሬ በአዲስ ቪዲዮ ተገናኝተናል። ቻፕተር ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርስ ከሚለው የሚለውን ኮርስ ቪዲዮ እየሰራሁ እገኛለሁ። ስለዚህ 4.3 ዋተር ሪሶርስ ሪቨርስ ሌክስ ኤንድ ሳብ ሰርፌስ ዋተር የሚለውን ዛሬ በዚህ ቪዲዮ እናያለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው ማየት ነው ማለት ነው። አሁን ቀጥታ እንጀምራለን። እሺ፣ እዚህ ጋር ከለር እንምረጥና እሺ፣ ዋተር ሪሶርስስ ሪቨርስ ሌክስ ኤንድ ሳብ ሰርፌስ ዋተር ይላል። ዋይዱ ዘ ማጆሪቲ ኦፍ ኢትዮጵያን ሪቨርስ ዋይዱ ዘ ማጆሪቲ ኦፍ ኢትዮጵያን ሪቨርስ የስ ዋይ ዱ ዘ ማጆሪቲ ኦፍ ኢትዮጵያን ሪቨርስ ኢን ዳት ሲስ ኤንድ ኦሽንስ አብዛኛዎቹ የኢትዮጵያ ወንዞች ባህሮች ላይ እና ውቅያኖሶች ላይ ገብተው የሚቀሩበት ምክንያት ምንድን ነው ይላል። አሁን የመጀመሪያ ጥያቄ ነው። ስለዚህ አሁን ዘ ኢትዮጵያን ሪቨርስ የሚለውን ስናይ ዘ አንላይክ መኒ አዘር አፍሪካን ካንትሪስ ይላል። ከሌሎች አብዛኛዎቹ የአፍሪካ ሀገራት በተቃራኒ ወይም በተለየ ማለት ነው። አንላይክ ማለት በተለየ በተቃራኒ ወይም በተለየ መንገድ እንደማለት ነው። ኢትዮጵያ ኢዝ ኢንዶድ ዊዝ መኒ ሪቨርስ። ስለዚህ ኢትዮጵያ ምን አላት? በጣም ብዙ ወንዞች አሏት። ምክንያቱም ኢትዮጵያ ባይኔቸር በተፈጥሮ ሀብት የታደለች ሀገር ስለሆነች ማለት ነው። እሺ፣ ዘ ማጆሪቲ ኦፍ ዘ ሪቨርስ ኦሪጂኔት ፍሮም ሃይላንድስ አብዛኞቹ ወንዞች የሚነሱት ከየት ነው? ከከፍተኛ ቦታ ኤንድ ክሮስ ዘ ኢትዮጵያን ባውንደሪ። ስለዚህ ከከፍተኛ ቦታ ተነስተው የኢትዮጵያን ባውንደሪ ምን ይላሉ? ያቋርጣሉ ነው። ስለዚህ ትኩረት እንድሰጡበት ነው። ማስምረው አለማስመር ምችላለሁ፣ ግን ምክንያቱም በደንብ አድርጌን ያዘጋው ይሄ ፓወርፖይንት እንዳይመስላችሁ እንዳለ ሙሉ የሞጁላችሁን እንትኖችን የወሰድኩት ኮንሰፕቱን ሙሉ እንዳለ ማለት ምንም የቀነስኩትም የጨመርኩትም ነገር የለም እንዳለ ነው። ለመታዘብ ያክል የተወሰነ ፔጅ ሞጅላችሁን ይዛችሁ መከታተል ትችላላችሁ። ከዛ ውጭ ግን ለሁሉም ዩኒቨርሲቲ ተማሪዎች እንዲሆን ብዬ እንዳል የሞጁሉን ኮንሰፕት ነው እንደዚህ አድርጌ ያዘጋጀሁት ማለት ነው። ኦልቱጌዘር ኢትዮጵያንስ ሪቨርስ ፎርም 12 ሜጀር ዋተር ሄድስ ሰፓሬቲንግ ዘ ሜዲትራኒያን ሲ ፍሮም ዘ ኢንዲያን ኦሽን ድሬኔጅ ሲስተም ይላል። አሁን ኢትዮጵያ ምን አላት? 12 የስርዓተ መትረዋ መዳረሻዎች አሉ። እነሱን እናያቸዋለን እነማን እነማን እንደሆኑ ማለት ነው። እነሱ ምን ያደርጋሉ? ሰፓሬቲንግ እዚህ ጋር ሰፓሬቲንግ ይላል። ዘ ሜዲትራኒያን ሲ የሜዲትራኒያን ባህርን ከማን ከኢንዲያ ኦሽን ድሬኔጅ ሲስተም ምን ይላሉ? ሰፓሬት ያደርጋሉ። የቱ እነማን እነማን ናቸው? አሁን እናያቸዋለን። ይኸው ለምሳሌ ዘኢትዮጵያን ሪቨርስ ላይ ነው አሁንም ያለ ነው። ሪቨር ቤዝን ለምሳሌ ደንከል ምንለዋለ ከ12ቶች ውስጥ የመጀመሪያው አንደኛው ደንከል የመጀመሪያው አይደለም። አንደኛው የደንከል ድሬኔጅ ሲስተም አለ። የገናሌ ድሬኔጅ ሲስተም አለ። መረብ ወይም ጋሼ ሪቨር ምንለዋለ ኦጋዴን ድሬኔጅ ሲስተም አለ። ኦሞ፣ ሬፍት ቫሊ፣ ተከዜ፣ ዋቢ ሸበሌ፣ አባይ፣ አዋሽ፣ አይሻ፣ ባሮ አኮቦ፣ ሸበሌ ሚላል። እነዚህ 12 ናቸው። መቁጠር ትችላላችሁ። 12 ምናሉ ድሬኔጅ ሲስተም አሉ። እነዚህ ድሬኔጅ ሲስተሞች የሜዲትራኒያን ባህርን ከኢንዲያን ኦሽን ምን ይላሉ? ከህንድ ውቅያኖስ ለማለት ነው። ምን ይላሉ? ይለያሉ ማለት ነው። ስለዚህ እንዲያርጋችሁ ፋርዘር ኢንፎርሜሽን ከፈለጋችሁ ከዛው ከእናንተ ከሞጁላችሁ ላይ ማፕ ላይ ተቀምጧል። እሱን ማየት ትችላላችሁ። ግን ስን 12ቱን የሪቨር ቤዝን ወይም ድሬኔጅ ሲስተሞች ዘርዝሩ ብትባሉ ግዴታ እነዚህ ማወቅ ይጠበቅባችኋል ማለት ነው። በጣም ጥሩ። እሺ፣ ኢትዮጵያን ሪቨርስ ለምሳሌ ቴብል 4.1 ዳታ ኦን ሜጀር ኢትዮጵያን ሪቨርስ ይላል። አሁን እዚህ ቴብል ላይ የምናየው ዋና ዋና ኮንሰፕት ምንድን ነው? አንደኛው ካችመንት ኤሪያን እናያለን። እንግዲህ ቻፕተር ፎርን ስንጀምር ከመጀመሪያው ጀምረን እያየን የመጣ ነው። በቴብል ጠቅላላ አድርገን ስናየው ማለት ካችመንት ኤሪያ አለ። ካችመንት ኤሪያ የመጀመሪያ ታይፕስ ኦፍ ሪቨር እናያለን። ከመጀመሪያው ፓርት ላይ እዚህ ጋር ታይፕስ ኦፍ ሪቨር ያለ ካችመንት ኤሪያ፣ ከዛ አኑዋል ቮሊዩም
بليون إن بليون متر كوب ماشي عمت أنت عمت هو يزن ما تقوله بمن ببليون متر كوب من يأكله ت شيء كذا ترمينوس وماوس ترمينوس مارت ماوس مارت هي يوهو مدارشاس يو مارت يوانزو مدارشة وين يوانزو من نسبت على سورس ولا كذا ولا رمو من على ماوس من لو ترمينوس من لو على ك مدارشوس يت با ما من بارنو وشنو ويس من دونه ويس يتيح بيوس عشوائي لسام تورمي كارمنا نديت نومي لون النهار كذا رمو the major tributaries in table بدم بيوت تجاك ماش ممكن يوم كذي تيبل لا بزو information نوم تاجيني بتو بدم كايا شو مالس إيش أباي يا هون ريفر أباي كايين يا أباي ونس كاتشمان ديريو يا ميزو يتيح بيوس يارلو يا زو يا قدر سفاه سنتنو أنا ما توزت أنا زت إيشي سمعت ما تو أسرعات سلازي 199,800 አሁን የሜዲትራኒ ማን ነው ያ ባዮንስ መዳረሻው ማን ነው ኢትዮጵያ ውስጥ ተነስተው ባጭሩ ሜዲትራኒያን ባህር ዶ ይገባል ነው ይሄ ሲባል ግን የት ነው ከኢትዮጵያ አማራ ክልል ሰከላ ተነስተው ሱዳንን አቋርጦ አይደል ብዙ ሀገራትን አቋርጦ ነው እዛ ሜዲትራኒያን ባህር ይደርሰው እሺ ገባሩ ዋና ዋና ገባሮች ናቸው ገባሮቹ ብዙ ናቸው ግን ዋና ዋና በጣም የሚታወቁት ማለት ዳቡስ ሪቨር አለ ደዲስ አለ ፊንጫ ጉደር مغر جمانا بشلو which one of the following is not included in the tributaries of Abay ويدمو which one of the following ويدمو write the major tributaries of Abay تبلاش بتتايقون داوس دديسا فينجا غدر مغر جما بشلو يالاچو النزين ماستاوس يتبق باچوال مار بدن باون نزي بطعم ما يرسو نغروش ناكو مكنياتو ስለ ኢትዮጵያ መልካ ምድር ያጠናችሁ ስለሆነ ግዴታ ለፈተናም ሳይሆን መውቀም ተገቢ ነው ማለት ዳውስ ደዴሳ ፊንጫ ጉደር ሙገር ጀማ በሽሎ አር ዘ ሜጀር ተርቡታሪስ ኦፍ አባይ ብላችሁ ማያዝ አለባችሁ ማለት ነው እሺ ዋቢ ሸበሌ ዋቢ ሸበሌ ዘ ካችመንት ኤሪያ ኢን ስኩዌር ኪሎሜትር ኢዝ 202697 ስኩዌር ኪሎሜትርስ አሁን ካችመንት ኤሪያው ኢትዮጵያ ውስጥ ስንት ነው ሁለት እሺ ካችመንት ኤሪያው የዋቢ ሸበሌ ካችመንት ኤሪያ የሚሸፈነው 202697 ስኩዌር ኪሎሜትር ይሸፈናል እሺ አኑዋል ቮሊዩሙስ ስንት ነው 3.4 አያች ከማን አነሰ በሚሸፈነው ቦታ ከአባይ ወንዝ ይበልጣል እሺ አኑዋል ቮሊዩሙ ደግሞ በሚይዘው አመታዊ የውሃ መጠን ግን ከማን ያንሳል ከአባይ ወንዝ ያንሳል ማለት ነው ሶሪ ይቅርታ እሺ እሺ በጣም ይቅርታ እሺ እንደገና ተርሚነስ ወይም ማውዝ አሁን ዘ ኮስት ኦፍ ኢንዲያን ኦሽን ሶሪ ኮስት ኦፍ ኢንዲያን ኦሽን የት ውስጥ ሄዶ ይቀላቀላል ኢንዲያ ኦሽን ውስጥ ሄዶ ይቀላቀላል ማለት ስለዚህ ማውዝ ሶርሱ ያው ኢትዮጵያ ውስጥ ነው ካችመንት ተርሚነስ ወይም ማውዝ የት ነው ኮስት ኦፍ ኢንዲያን ኦሽን ሄዶ ይቀላቀላል ነው እሺ ዘ ሜጀር ተርቡታሪስ ኦፍ ዋቢ ሸበሌ አር ራሚስ ኢራር የሚባል ወንዝ አለ ከዛ ደግሞ ዴክታ ፋና ዴክታ ፋን የሚባል ወንዝም አለ እነዚህ ሁለት ኦልሞስት ሁለት ወንዞች ናቸው የተጠቀሱ ዋና ዋና ናቸው በነገራችን ተይዙ ግን በጣም ብዙ አሉ እዚህ ጋር የተጠቀሱት ዋና ዋናዎቹ ማለት ትልልቆቹ ማለት ራሚስ ኢራርና ዴክታ ፋፋን ምንላቸው ወንዞች ማለት ሁለቱም ወንዞች እንዳትረሱ እነዚህ ሁለቱ የማን ገባሮች ናቸው የዋቢ ሸበሌ ገባሮች ናቸው ማለት እሺ ኤንዶልሶ በሶስተኛ ደረጃ ገናሌ ዳዋ ገናሌ ዳዋን ስናይ ደግሞ ካችመንት ኤሪያ ኢን ስኩዌር ኪሎሜትር ኢት ኢንክሉድስ 171,042 ኪሎሜትርስ ስኩዌር ይሄንን ያክል ኤሪያ ይሸፍናል እሺ እንደገና አኑዋል ቮሊዩም ኢን ሚሊየን ኢን ቢሊየን ሜትር ኪዩብ ኢዝ 6
አያችሁት? አሁን ከሁለቱ ወንዝ ከአባይ ወንዝ እና ከዋቢ ሸበሌ ወንዝ ይበልጣል ማለት ነው። በምን አመታዊ አሁን የውሃ መጠኑ አመታዊ የውሃ መጠኑ በኢን ቢሊየን ሜትር ኪዩብ ማን ይበልጣል? ገናሌ ዳዋ ይበልጣል ማለት ነው። እሺ ተርሚነስ ወይም ማውዙ ደግሞ ማን ነው? ኢንዲያን ኦሽን ዊች ኢዝ ላይክ ዋት ዋቢ ሸበሌ። ልክ እንደ ዋቢ ሸበሌ ሁሉ የገናሌ ዳዋም የት ሄዶ ነው የሚገባ? ኢንዲያን ኦሽን ማለት ነው። እሺ ዘ ሜጀር ተርቡታርሳር ዳዋ የሚባል ወንዝ አለ። ዳዋ ወይብ ወይብ ወልመል የሚባል አለ። ወልመል እንደገና ደግሞ ሚና አራት ናቸው። ማን ማን? ዳዋ ወይብ ወልመል እና ሚና። እነዚህን እየደጋገማችሁ ማየት ነው። አሁን ለምሳሌ እንደነዚህ አይነት ይህ በቴብል ይህ ቴብል አሁን በጣም አቅላችሁ እንዳታዩት የቻፕተሩም ኦልሞስት የቻፕተሩን ወደ 75% ይይዝላችኋል እንዳለ ሰብሰብ አድርጎ ማለት። ስለዚህ ምንድን ነው የምታደርጉት እንደዚህ አይነት ነገር ስታነቡ አንዴ ብቻ አንበባችሁ መቶ ሳይሆን የሆነች ሰዓት ዝም ብላችሁ አላ ምሳ ስትበሉ ሊሆን ይችላል ወይ ምናምን ልተኙ አቅራቢያ ምናምን ደጋግማችሁ የሆነች 5 ደቂቃ 2 ደቂቃ ምናምን 2 ደቂቃ በቂ ነው። አየት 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 ማድረግ ማለት ነው እንጂ ለአንዴ ስትረስ ዳርገናችሁ አይምሯችሁን አስጨንቃችሁ ለመያዝ አለመሞከር። ለምሳሌ የምትይዙት የቱን የቱን ነው? አንደኛ ሁሉም ለምሳሌ ግዴታ ተርሚነስ ማውዙም ያስፈልጋል፣ ሜጀር ተርቢታሪዎቹም ያስፈልጋሉ፣ አንዋል ቮሊዩም ኢን ሚሊሜትር ቢሊየን ሜትር ኪዩቡም ያስፈልጋል፣ ካችመንት ኤሪያውም ያስፈልጋል። ሞስት ፕሮባብሊ ለማወዳደር ማለት ነው። እሺ ገናሌ ዳዋ ለምሳሌ ዊች ዋን ኦፍ ዘ ፎሎዊንግ ሪቨር ኢን ኢትዮጵያ ሀዝ ዘ ላርጀስት ካችመንት ኤሪያ ተብላችሁ ልትጠየቁ ወይም ለሂውጅ ኢን ካችመንት ኤሪያ ብለው ቢጠይቋቸው ማን ነው ብላችሁ የምትመልሱ? ዋቢ ሸበሌ። እሺ በውሃ መጠን እስከተባለ ደግሞ አልጨረስንም፣ ስንጨርስ እናየዋለን። ግን በእርግጠኝነት በካችመንት ኤሪያ ከሆነ ማን ነው? ዋቢ ሸበሌ ነው የሚሆን ማለት ነው። ስለዚህ ወደ እንደገና ደግሞ ወደ ተርሚነስ ወይም ማውዛቸው ወደ ኢንዲያ ኦሽን የሆነ ደግሞ ማና ማን ናቸው? ዋቢ ሸበሌ እና ገናሌ እስካሁን ካየናቸው ማለት ነው። እንደገና ደግሞ የገናሌ ዳዋ ሜጀር ተርቡታሪዎችን ጥቀሱ ብትባሉ ወይም ሊስት አድርጉ ብትባሉ ዳዋ፣ ወይብ፣ ወልመል፣ ሚና ብላችሁ መዘርዘር አለባችሁ ማለት ነው። እሺ አዋሽ፣ አሁን ደግሞ አዋሽ ካሽመንት ኤሪያው 1,400,123 ስኩዌር ኪሎ ሜትርስ ነው ካሽመንት ኤሪያው ማለት ነው። እሺ አኑዋል ቮሊዩም ኢን ቢሊየን ሜትር ኪዩብ ደግሞ 40.9 ነው ማለት ነው። እሺ ከዛ እንደገና ተርሚነስ ኦር ዘማውዝ ኦር ዘ ተርሚነስ ኦፍ አዋሽ ሪቨር ኢዝ ኢንላንድ ኢንላንድ። እዚህ ጋር በጣም ጥንቃቄ አድርጉ። ኢንላንድ ዊዝን ኢትዮጵያ፣ ኢትዮጵያ ውስጥ ካለ መሬት ወይም አሸዋ ላይ ሰምጦ ነው የሚቀር። እንግዲህ ተፈጥሮ ነው ምንም ማድረግ አንችልም። የማን ወንዝ? የአዋሽ ወንዝ። እንግዲህ እሰቡት 114,123 ስኩዌር ኪሎ ሜትር የሚሸፍን ወንዝ እንግዲህ አሸዋ ላይ ሰምጦ ሲቀር በጣም ተፈጥሮ የሚደነቅ ነው ማለት ነው። ምክንያቱም አንዳንዴ ለማሰብ ራሱ የሚቸግር ነው። ሶማሌ ውስጥ ነው አይደል? ሶማሌ ክልል አካባቢ፣ እዛው አካባቢ የሆነ አሸዋ ቦታ አለ፣ እዛው ላይ ሰምጦ ነው የሚቀር ማለት ነው። እሺ ዘሜጀር ተርቡታር ሳር ለምሳሌ አቃቂ የሚባል ወንዝ አለ። ከሰም ቡርቃና ወይም ቡርካና ሊሆን ልትሉ ትችላላችሁ። ቡርካና የሚባል አለ። እንደገና ደግሞ ሌላ ደግሞ ምን አለ? መሌ የምንለው ወንዝም አለ። እነዚህ ወንዞች ለምሳሌ አቃቂ፣ ከሰም፣ ቡርካና እና ደግሞ መሌ የምንላቸው ወንዞች እነዚህ የማን ገባሮች ናቸው? የአዋሽ ወንዝ ማለት ነው። እንደገና ከዛ ቀጥለን ተከዜ ደግሞ የሚሸፍነው ቦታ 87,733 ወይም ደግሞ 87,733 ስኩዌር ኪሎ ሜትርስ ኢን ካችመንት ኤሪያ በት ኢትስ አኑዋል ቮሊዩም ኢን ቢሊየን ሜትር ኪዩብ ኢዝ 8.2 ሜትር 8 ሜትር 8.2 ቢሊየን ሜትር ኪዩብ ነው የአመታዊ የውሃ መጠኑ ማለት ነው። ከአሁን እስካሁን ካየናቸው ከፍተኛው ተከዜ ነው ማለት ነው። ከማን? ከአባይ፣ ከዋቢ ሸበሌ፣ ገናሌ ዳዋ፣ አዋሽ ማለት ነው። በጣም ጥሩ። እሺ ተርሚነስ ወይም ደግሞ ማውዙስ ወደ የት ነው የሚገባ ከተባን ደግሞ የት ነው መዳረሻው የት ነው ከተባን ሜዲትራኒያን ባህር። ስለዚህ የተከዜ መዳረሻ ማን ነው? ሜዲትራኒያን ባህር። እሺ ሜጀር ተርቡታሪዎች ደግሞ ማንና ማን ናቸው? ጓንግና አንገረብ። ጓንግ ኤንድ አንገረብ አር ዘ ሜጀር ተርቡታሪስ ኦፍ ተከዜ ሪቨር።
እሺ በጣም አሪፍ እሺ ከዛ ቀጥለን ማን እናገኛለን ጊቢ ኦሞ ሪቨር እሺ ካችመንት ኤሪያ ኢን ስኩዌር ኪሎ ሜትር 79000 79000 ስኩዌር ኪሎ ሜትር ባት ኢትስ አኑዋል ቮሊዩም ኢን ቢሊየን ሜትር ኪዩብ ኢዝ 16.61 ኪሎ ሜትር ስኩዌር እሺ ሌክ ቱርካና ተርሚነስ ወይም ማውዙ ማነው ሌክ ቱርካና ሃይቅ ምን ይላል ገብቶ ይቀራል ማለት ነው እንግዲህ እንዳትረሱ አሁን የተከዘ የመዳረሻ ማነው ሜዲትራኒያን ገባሮቹ ጓንግና አንገረብ ናቸው ይያልን ይያየን ነው በደም እሺ ከዛ የዘሜጀር ተርቢታርስ ኦፍ ጊቢ ኦሞ አንድ ወንዝ ብቻ ነው የተጠቀሰ ሱም ወንዝ ማነው ጎጀብ እሺ ባሮ ወይም አኮቦ ደግሞ ምንድነው እሱ ካችመንት ኤሪያው ስንት ነው 75912 75912 75900 ስኩዌር ኪሎ ሜትርስ ኢን ኢትስ ካችመንት ኤሪያ which river ባሮ አኮቦ ሪቨር ኢትስ አኑዋል ቮሊዩም ኢን ቢሊየን ሜትር ኪዩብ ኢዝ 23.23 አያችሁ ታውን በ አመታዊ ውሃ መጠኑ ከፍተኛ የሆነ ወንዝ እስካሁን ካየናቸው ማነው ባሮ አኮቦ ነው ቀጥሎ ማነው ጊቢ ኦሞ ቀጥሎ ማን ነው የሚመጣ ተከዜ ከተከዜ ቀጥለን ገናሌ ዳዋ ከገናሌ ዳዋ ማን ይቀጥላል አባይ አያችሁ እናንተ አሁን የወንዙን ትልቅነት አትዩ አኑዋል ቮሊዩም ኢን ቢሊየን ሜትር ኪዩብ ስታዩ ማን ነው ትልቁን ቁጥር የሚይዘው ማን ነው ባሮ አኮቦ ነው ቀጥሎ ጊቢ ኦሞ እያላችሁ ኮምፔሪን ኮንትራስት ማድረግ ትችላላችሁ ማለት ነው እሺ የባሮ አኮቦ መዳረሻው ማን ነው ሜዲትራኒያን ሲ ስለዚህ ሜዲትራኒያን ባህር ገብቶ ይቀራል ነው ዘሜጀር ተርቡታሪስ አንድ ወንዝ ብቻ ነው የተጠቀሰው ኦንሊ ዋን ሪቨር ኢዝ ሜንሽንድ ማን ነው እሱም አኮቦ የሚባል ወንዝ ብቻ ነው የተጠቀሰ ማለት ስለዚህ እንዲህ እያደረጋችሁ ማየት መያዙ በጣም ጥሩ አሁን ብዙ ደቂቃ ጨረሰብን ምክንያቱም ግዴታ የቻፕተሩ ኮንሰፕቶች እዚህ ጋር ሞስት ፕሮባብሊ የተካተቱ ስለሆነ በደንብ እንድታዩ ስለፈለኩ ነው አሁን ወደ ሌላኛው ኮንሰፕት ስንሄድ እሺ ዘ ጀነራል ካራክተሪስቲክስ ኦፍ ዘ ኢትዮጵያን ሪቨርስ ይላል ይሄ በጣም ቀላል ኮንሰፕት ነው ዘ ጀነራል ካራክተሪስቲክስ ኦፍ ዘ ኢትዮጵያን ሪቨርስ የኢትዮጵያ ወንዞች አጠቃላይ ባህሪያቸው ምን ይመስላል ጀነራል ካራክተሪስቲክስ ነው እስቲ ስፔሲፊክ አላደረግንም ጀነራል አሁን ይሄ ሲባል አባይን ወንዝ ብቻ የሚያካተት አይደለም ገናሌን ብቻ የሚያልና አይደለም ሁሉንም ወንዞች ያካተተ ባህሪ የወንዞች ባህሪ የኢትዮጵያ ወንዞች ባህሪ ምን ይመስላል ምንስ ነው ባህሪያቸው እንዲለያይ ያደረገበት ምክንያት ነው አሁን እዚህ ኦኒንግ ቱ ዘ ሃይላንድ ኔቸር ኦፍ ኢትዮጵያ ኢትዮጵያ እንግዲህ በተፈጥሮ በባይኔቸር ወይም በተፈጥሮ ምንድነው የቦታ አቀማመጧ ምንድነው ከፍተኛ ነው አይደል ከፍተኛ ቦታ ነው ሃይላንድ ካንትሪስ of the Ethiopian landmass and surface ruggedness አሁን surface ምንድነው almost ወጣ ገባ ነው በቃ ምንም ማንጠብቀው ማለት እንደገና ደግሞ the outward inclination ማለት ይሄም ያው ከወጣ ገባ ጋር የተያዘ ነው the outward inclination of the highland ለምሳሌ አሁን ከፍተኛ ቦታ ላይ ምናምን ያላችሁ ልጆች እንደዚህ አይነት ኮንሰፕቶችን ለመረዳት ለግልጽ ነው የሚሆነው ምክንያቱም ያላችሁ ልጆችን ማለት አይቻለሁ ምክንያቱም ሁሉ ኢትዮጵያ ውስጥ እንደው ከተማም የተወለዳችሁን ገጠርም የተወለዳችሁን ምንድነው ቦታውን በደም ታቃላችሁ ለምን የኢትዮጵያ መሬት ምንድነው ወጣ ገባ ነው እንግዲህ ላንድስኬፑ ወይም የመሬቱ አቀማመጥ ወጣ ገባ ነው ስለዚህ በዚህ ምክንያት የወንዞች ፍሰት ራሱ ምን ይላል እንደ ቦታው አቀማመጥ ምን ይላል ይለያያል አሁን ተጽዕኖ የሚያሳድሩበት ነገሮች ምን ምን ናቸው የሚለውን ስናይ እንግዲህ አንደኛው እሺ ዛውቱ የመጀመሪያው አንደኛው ኦፍ ዘ ኢትዮጵያን ላንድ ማስ ሰርፌስ ረግድነስ አንደኛው ነው ከዛ ዘ ኢንክሊኔሽን ኦፍ ዘ ሃይላንድስ ኤንድ ኦልሶ ዘ ክላይሜት ኮንዲሽን አሁን የአየር ንብረቱ መቀየር ራሱ ወንዙ ላይ ተጽዕኖ ያሳድራል ያ ማለት ምን ማለት ነው አሁን በበጋ የወንዞች የውሃ መጠን ምን ይላል ይቀንሳል ክረምት ላይ የውሃ መጠኑ በጣም ይጨምራል ማለት ነው ለሱ ማለት ምን ማለት ነው ኢን ቢሊየን ሜትር ኪዩብ ላይ ምን አለ ተጽዕኖ አለ ማለት ነው ኢትዮጵያን ሪቨርስ ሃብ ዘ ፎሎዊንግ ካራክተሪስቲክስ ኢን ጀነራል የኢትዮጵያ ወንዞች የሚከተሉት ባህሪያት አላቸው አንደኛው ኦልሞስት ኦል ሜጀር ሪቨርስ ኦሪጂኔት ፍሮም ዘ ሃይላንድስ ኢሊቬቲንግ ሞር ዛን 115 ሜትርስ አበብ ሲሌብል አብዛኛዎቹ ወንዞች የሚነሱት ከከፍተኛ ቦታ ነው እንደውም ይላል
ከ1500 ሜትርስ አበብሲ ሌቭል አሁን ከባህር ወለል በላይ ሲለካ በጂፒኤስ ሲለካ ማለት ከባህር ወለል በላይ ስንት የሆነ 1500 ሜትር በላይ ከሆነ ከፍተኛ ቦታ ነው። አብዛኛዎቹ ወንዞች የሚነሱት ነው ሁሉንም አላል ነው አብዛኛዎቹ ኦልሞስት ኦል ሜጀር ሪቨርስ ኦፍ ኦሪጂኔት ፍሮም ዘ ሃይላንድስ ኢሊቬቲንግ ሞር ዛን 1500 ሜትርስ አበብ ሲ ሌቭል። እሺ ከዛ ዘ ማጆሪቲ ኦፍ ኢትዮጵያን ሪቨርስ አር ትራንስ ባውንደሪ አብዛኞቹ ወንዞች ደግሞ ምን አላቸው ትራንስ ባውንደሪ አላቸው ነው ዲው ቱ ዘ ማርኬት ሲዝናሊቲ ኦፍ ሬንፎል። አሁን ደግሞ እንግዲህ ዝናቡ ምንድነው ወቅታዊ ነው ወቅቱን የተጠበቀ ዝናብ ነው ሲዝናሊቲ ማለት ወቅቱን የተጠበቀ ዝናብ ያ ማለት ያ ሲባል ምን ማለት ያም ሲባል የመኸር ዝናብ ልንል እንችላለን የበጋ ምናምን አሉ አራት ወቅቶች ናቸው ያሉ እነዛ ወቅቶች ተጠብቆ የሚዘንብ ዝናብ ማለት ኦፍ ሬንፎል ኢትዮጵያን ሪቨርስ አር ካራክተራይዝድ ባይ ኤክስትሪም ሲዝናል ፍላክቹዌሽን። አያችሁት እንግዲህ ቀደም እንዳልኩት ምክንያት ምን ይሄ ማለት ምን ማለት ነው በጋ ላይ የምናገኘው ውሃ ላይ ወንዞች ላይ ያለው ውሃ መጠንና ክረምት ላይ በጣም ይለያያል በጣም በጣም ይለያያል በግማሽ ፐርሰንት በራሱ ሊሆን ይችላል ልዩነቱ ማለት ከዛም በላይ ምክንያቱም ክረምት ላይ ውሃ ምን ይላል ይሄ ቫሊው ራሱ ሸለቆ አልችል ስኪል ድረስ ከምንድነው ወጡ ራሱ ሰው ላይ ምናምን ንብረት ላይ ጉዳት ያደርሳል ክረምት በጋላ ሲቴዱ ግን በዛ ወንዝ አጠገብ በጋላ ሲቴዱ ወንዙ ምን ይል ውሃ ራሱ ላይ ኖርበት ይችላል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው ሲዝናሊቲ ኦፍ ሬንፎል አሁን ምንድነው ወቅቱን የተጠበቀ የዝናብ ስላለ ማለት ዝናብ ኢትዮጵያ ውስጥ ዝናብ አመቱ ሙሉ 12ቱን ወሩ ሙሉ ይዘንባል እንዴ ይዘንባል። ስለዚህ በዚህ ምክንያት የወንዞች የውሃ መጠን ራሱ ከወቅት ወቅት ምን ይላል ይለያያል ማለት ነው። in the wet wet season ይላል in the wet season አሁን ለምሳሌ wet season ማለት ክረምት ላይ ማለት ነው። ለምሳሌ ሰኔ ሐምሌ እና ነሐሴ run off is higher አሁን የወንዞች ምንድነው ፍሰት በጣም ምንድነው ከፍተኛ ነው and rivers are full bursting their banks እንዲሁም አብዛኞቹ ወንዞች ቀደም እንዳልኩት ምንድነው ከባንክ ይሄ ከሚፈሱበት ከባሊ ወይም ከሸለቋቸው ወጣው የተለያዩ ቦታዎች ምን ሊሸፍኑ ይችላሉ አይደል መቼ ላይ ክረምት ላይ ማለት ነው ኢን ዌት ሲዝን ማለት ከዛ ዲስትሮይንግ ስሞል ብሪጅስ ምን ሊያደርጉ ይችላሉ እንዲሁም አንዳንድ ብሪጆችን ግድቦችን ምናምን ድልድዮችን ራሱ ምን ይላሉ ይሰብራሉ ኤንድ ዳሜጅ ሮድስ መንገድ ራሱ ምን ይላሉ ይሰብራሉ። እንደገና ደግሞ ፎልዲንግ ላው ላንድስ አሁን ይሄንን በደንብ አንደርስታንድ ታደርጉት ከተማ የተወለዳችሁ ልጆች ከተማ ያደጋችሁ ምናምን ልጆች አሁን እንዲሁም ከተማም ትኖሩ ልጆች ይሄንን አንደርስታንድ ታደርጋላችሁ። ለምሳሌ ሐዋሳ አዲስ አበባ ባህር ዳር ጅማ ሌላም ትልልቅ የኢትዮጵያ ከተሞች ላይ ክረምት ይሄም በጣም የሚያጋጥም ችግር ስለሆነ ማለት ሌላኛው ኮንሰፕት ደግሞ ዱሪንግ ዘ ድራይ ሲዝን እሺ በጋ ላይ ደግሞ ዱሪንግ ዘ ድራይ ሲዝን ዘይ ቢካም ሜር ስትሪክልስ ኦፍ ዋተር ኦር ኢቭን ድራይ አፕ በእንግዲህ ምንድነው ክረምት ላይ በጣም ሲያስቸግር የነበረው ወንዝ በጋ ላይ ምን ይሆናል ስትሪክልስ ኦፍ ዋተር ውሃው በቀስ በቀስ እየቀነሰ ይመጣና እንደውም ይላል ጭራሹን ምን ይላል ይደርቃል። እሺ ሌላኛው ኮንሰፕት ዲው ቱ ዘ ሰርፌስ ረግድነስ ዘይ ሃቭ ራፒድስ ኤንድ ዋተር ፎልስ አሎንግ ዜር ኮርስስ አሁን ደግሞ ቦታው ወጣ ገባ ምናምን ስለሆነ ደግሞ ፍሰታቸው ምንድነው በጣም ፈጣን ስለሆነ ፈጣንና ምን ይሆናል ከፍተኛ ይሆናል ማለት ምክንያቱም ይሄ ማለት ምን ማለት ነው ለምሳሌ ወንዝ ስትሻገሩ በተራራማ አካባቢ ዝናብ ዘንቦ ከሆነ ባልጠበቃችሁት ፍጥነት ምን ጉዳት ሲያደርስ ምናምን አይታችሁ ሊሆን ይችላል። አሁን ለምሳሌ የተለያዩ እንስሳትን ሲወስድ ምናምን እንደገና ጽዋትን ምናምን ነቃቅሎ ምናምን ይወስዳል። ይሄ የሆነበት ምክንያት ምንድነው የመሬት አቀማመጡ ወጣ ገባ ስለሆነ የዝናብ መጠኑ ራሱ ምንድነው ምክንያቱም ቀደም ምን ብለናል ከመነሻ አብዛኞቹ ወንዞች የሚፈሱት ከፍታቸው ከ1500 ሜትር በላይ ከባህር ወለል በላይ 1500 ሜትር ኤሊቬሽን ካለው ቦታ ነው የሚመጡት። ስለዚህ አሁን ማለት ደግሞ ፍጥነታቸው ምንድነው ወንዙ ውሃው ሲወርድ በጣም ፍጥነት ስለሚኖረው በቀላሉ ጉዳት ማድረስ ይችላል። እሺ ዘይ ሃቭ ካትስ ስቲፕ ሳይድድ ሪቨር ቫሊስ ኤንድ ዲፕ ጎርጅስ አሎንግ ዜር ኮርስስ የመዋ እንትን ወንዞች የሚወርዱበትን እንትን ባንካቸው ንባሊያቸው ምናምን ካያቸው ምንድነው የሆነ ካትስ አለ ስቴፕ ሳይድድ ሪቨር ቫሊስ አላቸው እንደገና ደግሞ ዲፕ ጎርጅስ አሎንግ ዜር
courses على شو ما هي يعني تباري على شو هي هون هي يعني على نومدنا the general characteristics of the Ethiopian rivers no rivers in Ethiopia flow on steep slopes and having steep profiles يلا አብዛኛው ኢትዮጵያ ወንዞች የሚወርዱት ምንድነው በጣም ምንድነው ይሄ ከተራራማ ቦታ ስለሆነ ምን ሊኖራቸው ይችላል ስቴፕ ፕሮፋይልስ ያ ማለት ስቴፕ ፕሮፋይል ሲባል ፏፏቴ እንደማለት ነው እሺ ሰም ኦፍ ዘ ሪቨርስ ሰርቭ አስ ባውንደሪስ አብዛኛው ወንዞች ደግሞ ምንድነው እንደ ባውንደሪ ወይም ምንድነው እንደ ድንበር ሆኖ ሊያገለግሉ ይችላል ቦዝ ኢንተርናሽናል ኤንድ ዶሜስቲክ አድሚኒስትሬቲቭ ዩኒትስ እንዲሁም አንዳንዶቹ የተወሰኑ ወንዞች እንደምን ነው ያገለግላሉ ይላል እንደ ባውንደሪ ወይም እንደ ድንበር ያንድ ሀገር ምንድነው ወሰን ወይም ድንበር አሁን ለኢትዮጵያ ራሱ መውሰድ እንችላለን ማለት ነው ያንድ ሀገር ድንበር ወይም ወሰን ሆኖ ሊያገለግሉ ይችላሉ ለኢትዮጵያ ማለት ነው ያ ማለት ማለት ቦዝ ኢንተርናሽናል ያ ማለት ለዓለም አቀፍ ድንበር ሊሆን ይችላሉ እንደገና ደግሞ ዶሜስቲክ አድሚኒስትሬቲቭ ዩኒትስ እንደገና ደግሞ ምንድነው የውስጥም ራሱ የተለያዩ አስተዳደሮችን ምናምን ለመወሰን ሊያገለግሉ ይችላሉ ማለት ነው። ጀነራል ካራክተሪስቲክስ ኦፍ ኢትዮጵያን ሪቨርስ ሚለው አከሞላ ጉደል ይሄ ነው ማለት ነው። እሺ ቀጥላ ምናየው 4.32 ዘ ኢትዮጵያን ሌክስ አሁን የኢትዮጵያ ሃይቆች ባህሪያቸው ምን ይመስላል? እሺ ኢትዮጵያ ውስጥ የሚታወቁ ሃይቆች እነማን እነማን ናቸው የሚለውን በዚህ ኮንሰፕት ለማየት እንሞክራለን ማለት ነው። ከዛ ሌላኛው ልናነሳም እንችለው ምንድነው እስኪ ይሄን እስክንጨርስ ድረስ ከዛ ኤሪያ ኤንድ ዴፕዝ ኦፍ ዘ ኢትዮጵያን ሌክስ ሚለውን ምን ያያለን በዚሁ እንደገና ደግሞ ዘ ሳብ ሰርፌስ ግራውንድ ዋተር ሪሶርስ ኦፍ ኢትዮጵያ ሚለውን አይተን እንጨርሳለን ማለት ነው። በጣም ጥሩ እሺ። አሁን ምን ይላል እዚህ ጋር why do the majority of lakes in Ethiopia are clustered in rift valley systems አሁን ደግሞ አብዛኞቹ የኢትዮጵያ ሃይቆች ይላል አብዛኞቹ የኢትዮጵያ ሃይቆች መገኛቸው ስምጥ ሸለቆ ወይም መገኛቸው ወይም አብዛኞቹ የኢትዮጵያ ሃይቆች የስምጥ ሸለቆ ሃይቅ የሆኑበት ምክንያት ምንድነው ነው አሁን ይሄን ጥያቄ እንመልሳለን ይሄ አብረን ስናይ ይሄን ኮንሰፕቱን ስናይ ማለት we have lakes already dried and drying up እንደገና ደግሞ ምንድነው ኢትዮጵያ ውስጥ እንዴው ሳምታችሁ ልታቆይት ይችላልላችሁ በያስባለው እንዴው ማይታችሁም ሊሆን ይችላል አብዛ አንዳንድ ቦታ ላይ ያሉ ሃይቆች ምን ብለዋል ኦልሞስት ጠፍቷል ይሄ ሆነበት ምክንያት ምንድነው የሚለውን አብረን ለማየት እንሞክራለን ማለት ኦ ይቅርታ እሺ ቆይ አሁን እዚህ ጋር እንትን ለማድረግ ፈልጌ ነው ቆይ መጥፋት ያለበት ነገር አለ እዚህ ጋር ደራራኩትና ይሄ ለማየት ስለማያስቸግራችሁ እሺ ይቅርታ እሺ ፔን እንፈልጋለን እሺ ግዴታ ሶስ ለሚያስፈልገን እሺ በነበረው እንጠጋ ሳሞስ ዘሪቨር ይቅርታ እዚህ ጋር አይደለም እዚህ ጋር ነኝ እሺ አሁንም ይሄንን ማጥፋት አለብኝ በዛው ምን ያደርኩ እንደሆነ ያያችሁ እናንተ ምናልባት እንደዚህ ቪዲዮ መስራት ምናምን ትፈልጉ ከሆነ ማለት እሺ እሺ አሁን we have lakes already dried and dry up እንደገና ደግሞ ምንድነው በቃ ምንድነው የጠፉ ሃይቆች ወይም የደረቁ የጠፉ ሃይቆች ኢትዮጵያ ውስጥ ይገኛሉ እሱስ ምክንያቱ ምን ይሆን ነው እሺ ያሉ ሃይቆችስ እንዳይጠፉ ምን ማድረግ አለብን ያ ማለት የእናንተና የኔ ድርሻ ምን መሆን አለበት ነው እሺ how do think that happened ይሄ ለመሆኑ አሁን we have lakes already dried in drying up how do you think that happened ይሄ ለመሆኑ ምክንያቱም ምን ይሆናል ብላችሁ ታስባላችሁ ነው እንደዚህ አይነት ጥያቄዎችን በደንብ ያያያችሁ ምክንያቱም ዳይሬክትሊ እዛው ሞጁላችሁ ላይ ያሉ ጥያቄዎች ናቸው relatively Ethiopia is rich in lakes ኢትዮጵያ እንግዲህ እንዳጋጣሚ ሆኖ ያው በተፈጥሮ ሀብት የታደለች ሀገር ነች ለዚህም ምክንያቱም እንደነው relatively Ethiopia is rich in lakes ኢትዮጵያ በሃይቆች የታደለች ሀገር ናት እሺ almost all Ethiopian lakes are a result of tectonic processes አብዛኞቹ ኢትዮጵያ ሃይቆች ደግሞ የተፈጠሩት በምንድነው በቴክቶኒክ አክቲቪቲ ነው ወይም ፕሮሰስ ነው ይላል እሺ and that took place during the quaternary period of the seasonic era ይሄንን ቻፕተር 2 የመጀመሪያው ሁለተኛ ቪዲዮ ላይ እየሰራሁት ላይ ማየት ትችላላችሁ አሁን quaternary period of seasonic era እና tectonic process ማለት ምን ማለት ነው የሚለውን
እሱ ጋር ቪዲዮ ሰርቻለሁ ለማየት ከፈለጋችሁ ድጋሚ ሄዳችሁ ማየት ትችላላችሁ። ኤክሴፕት ፊው ኢትዮጵያን ሌክስ ኤክሴፕት ይላል። ኤክሴፕት ፊው ኢትዮጵያን ሌክስ ከጥቂቶች የኢትዮጵያ ሐይቆች በስተቀር ይላል። ኤክሴፕት ፊው ኢትዮጵያን ሌክስ ዘ ማጆሪቲ ኦፍ ሌክስ አር ሎኬትድ ዊዝን ዘ ሪፍት ቫሊ ሲስተም። አሁን ትሩ ፎልስ ጥያቄ ላይ እንዳትሸወሩ። All of Ethiopian lakes are located within the Rift Valley system ቢባል መልሱ ምንድን ነው የሚሆን? ፎልስ ነው። ምክንያቱም የተወሰኑ ሐይቆች አሉ። የምን ሐይቅ ያልሆኑ የስም ሸለቆ ሐይቅ ያልሆኑ ሐይቆች አሉ። ታውቋቸዋላችሁ እንዲሁም ዘጠነኛ ክፍል ምናምን ስትማሩ የስም ሸለቆ ሐይቅ ያልሆኑ ሐይቆች አሉ። እንደገና ደግሞ የስም ሸለቆ ሐይቆች ደግሞ በጣም ብዙ ናቸው ቁጥራቸው። እነሱን አሁን ለመለየት እንሞክራለን ማለት ነው። ስለዚህ አሁን እዚህ ጋር የምትይዙት ኮንሰፕት ከጥቂት ኢትዮጵያ ሐይቆች ካሏት ሐይቆች በስተቀር አብዛኛዎቹ ሐይቆች የሚገኙት የት አካባቢ ነው? ዘ ሪፍት ቫሊ ሲስተም ስምጥ ሸለቆ አካባቢ ነው የሚገኙት ነው። ዘ ሌክስ ኢን ዘ ድሬኔጅ አር ሜይንሊ ፎርምድ ኦን ዘ ፎልትድ ዲፐርሽንስ። ስለዚህ ምንድን ነው አሁን ዘ ሪፍት ቫሊ ሲስተም ላይ የሚገኙ ሐይቆች አብዛኛዎቹ የተፈጠሩት በምንድን ነው? በዚህ መትረብ ላይ አሁን ዘሬፍት ቫሊ ሲስተም ሲባል በዚህ በሬፍት ቫሊ ድሬኔጅ ሲስተም ላይ የተፈጠሩ ሐይቆች ለማለት ነው። አብዛኞቹ የተፈጠሩት በምንድን ነው? በፎልትድ ዲፐርሽን አማካኝነት ነው። ኤንድ አር ክላስተር አሎንግ ሲስተም ፎርሚንግ ሊነር ፓተርን ይላል። እሺ፣ ሌላኛው ሌክ ጣና ዘ ላርጀስት ሌክ ኢን ኢትዮጵያ ቴብል 4.2 እናየዋለን። አንለቅ ወደታች ኦኩፓይስ ኤ ሻሎ ዲፐርሽን ኢን ዘ ሃይላንድስ። አሁን የጣና ሐይቅ እንግዲህ በጣም የሚታወቅ ሐይቅ ነው፣ ሁላችንም እናውቀዋለን። ባህር ዳር ነው የሚገኘው። ይህ ሐይቅ ይላል ዘ ላርጀስት ሌክን ኢትዮጵያ፣ ኢትዮጵያ ውስጥ ካሉ ሐይቆች በጣም ትልቁ ሐይቅ ነው። ዘ ላርጀስት ሌክን ኢትዮጵያ። ኤክሴፕሽናል የሆኑ ነገሮችን እናንተ መርሳት የለባቸው። ሌክ ጣና ዘ ላርጀስት ሌክን ኢትዮጵያ። እሺ፣ ኦኮፓይስ ኤ ሻሎ ዲፐርሽንን ዘ ሃይላንድስ። አሁን እንግዲህ በከፍተኛ ቦታዎች ከሚገኙ ሐይቆች አንዱ ነው። እንደገና ምን አለው? ሻሎ ዲፐርሽን አለው ነው። እሺ፣ ይቅርታ፣ ዘጣና ዲፐርሽን ኢዝ ታና ሳይሆን ጣና ብላችሁ አንብቡ። ዘጣና ዲፐርሽን ኢዝ ቢሊቭድ ቱ ቢ ፎርምድ ፎሎዊንግ ስሎወር ሲንኪንግ ኤንድ ሪዘርቭ ባይ ላቫ ፍሎ ኤንድ ቢትዩን ጎጃሜን ጎንደር ማሲፍ ሲላል። የጎጃምና የጎንደር ምንድነው ከፍተኛ ቦታዎች አሏል። ስለዚህ አሁን የጣና ሐይቅ አፈጣጠሩ እንግዲህ ባይኔቸር አፈጣጠሩ እንዴት ነው ይላል። ምንድነው የተፈጠረው? ስሎው ሲንኪንግ፣ ቀስ በቀስ ምን እያለ መሬቱ እየሰመጠ ከሄደ በኋላ ከዛ በኋላ እንደ ሪዘርቬር ባይ ላቫ ፍሎም በዛው ተፈጠረ። ከዛ በኋላ ቦታው አሁን ጣና ሐይቅ የሚገኝበት ቦታ የትና የት ነው? ጎጃም ኤንድ ጎንደር ማሲፍስ። ያ ማለት ምን ማለት ነው? ጣና ሐይቅ ኦልሞስት ከጎጃም ከባህር ዳር አንስቶ ወደ ጎንደር በጣም ብዙ ቦታን ይሸፍናል ነው። ኢትዮጵያ ኢዝ ኦልሶ ጊፍትድ ዊዝ ክራተር ሌክስ። ኢትዮጵያን ደግሞ እንግዲህ ባይ ኔቸር በተፈጥሮ በምን ሐይቅ የታደለች ናት? ጊፍትድ ማለት መታደል ወይም የተሰጣት ነው ለማለት ነው። መታደል ግን እዚህ ጋር የታደለች ብለን ብንወስደው ጥሩ ነው። ኢትዮጵያ ኢዝ ኦልሶ ጊፍትድ ዊዝ ዘ ክራቴር ሌክስ። አሁን እንደገና ደግሞ ኢትዮጵያ ውስጥ ክራተር ሌክ እንትን በክራተር ሌክስ የሚባሉ አሉ። እነሱ ሐይቆችስ እነማን ናቸው ነው? ዚስ ኢንክሉድ ዘ ሌክስ ኦ አት ኤንድ አራውንድ ቢሾፍቱ ደብረ ዘይት አካባቢ የመጣችሁ ልጆች ካላችሁ ይህን ፕሊስ ለጓደኞቻችሁ ምናምን ንገሩ፣ የምታውቁት ነገር ስለሆነ ማለት ነው። በነገራችን በየዶርም አሁን የትም ቦታ ኢትዮጵያ ውስጥ የተለያየ ቦታ ላይ የመጣችሁ ልጆች ስለምትኖሩ እንደዚህ አይነት ትምህርት ስታጠኑ በቃ ሪል የሆነ እውነታውን ነገር እሺ አንደርስታንድ እንድታደርጉ እየተጠያየቃችሁ በቃ ለምሳሌ ስለ ጣና ሐይቅ ጣና አካባቢ የመጣ ልጅ የምታገኙ ከሆነ መጠየቅ፣ ስለ ክራተር ሌቆች ማለት ስለ ክራተር ሐይቆች ደግሞ አሁን ቢሾፍቱ የመጣ ልጅ ካለ ወንጪ ኒር አምቦ አሁን አምቦ አካባቢ የመጣ ልጅ ካለ እንደገና ደግሞ ሐይቅ የሚባል ራሱ ሐይቅ ማለት ስም ነው። ሐይቅ እዚህ ጋር ሌክስ ሲባል ኢን እንግሊሽ ነዋል። ሌክስ ስንል ሐይቆች ማለት ነው። ሌክስ ስንል ሐይቅ ማለት ይሄኛው ግን ሐይቅ ብለው ራሱ እዛው አካባቢ የሚኖሩ ሰዎች የሰጡ ስያሜ ነው። ሐይቅ ኒር ደሴ፣ ይህ ደግሞ ደሴ አካባቢ የሚገኝ ሐይቅ ነው። ሐይቅ ኤንድ ኦልሶ ዘ ክራተር ሌክስ ኦን ቶፕ ኦፍ ዘ ማውንቴን ዝቋላ። ዝቋላ አካባቢም በክራተር ሌክ አለ። ስለዚህ ቢያንስ ስንት ቦታዎችን ጠቀስ ነው? ክራተር ሌክ የሚገኝባቸው ቦታዎች ማን ማን ናቸው? ለምሳሌ አንደኛ ቢሾፍቱ፣ ወንጪ፣ ኒር አምቦ፣
هايك ميردسي اند كراتر ليك اون ذا توب اوف እንደገና ደግሞ ከማውንቴን ዝቋላ ሃይክ ማለት ከዝቋላ ተራራ ጫፍ ላይ ራሱ ክራተር ሌኮች አሉ ማለት ነው። ስለዚህ እነዚህን በዚህ አንደርስታንድ ማድረግ ነው። ያ በዚህ ምክንያት ነው ምን ኢትዮጵያ ኢዝ ኦልሶ ጊፍትድ ዊዝ ክራተር ሌክስ ብለን የተነሳ ነው ማለት ነው። እሺ እንደገና ደግሞ ሌክ አሸንጌ፣ ሌክ አሸንጌ ይሄ ደግሞ ትግራይ አካባቢ የሚገኝ ሃይክ ነው። ሌክ አሸንጌ ያሸንጌ ሃይክ ኢዝ ፎርምድ ኦን ኤቲክቶኒክ ቤዝን ይሄ የተፈጠረው በምድር በቴክቶኒክ አክቲቪቲ ነው። መቼ? በኳተርናሪ ፔሪድ። ጥሩ እሺ። ዛዘር ታይፕስ ኦፍ ሌክስ ኢን ኢትዮጵያ አር ማንሜድ። ኦኬ አሁን ደግሞ ጭራሽ በሰው እጅ የተሰሩ እናንተ እና እኔን በመሰለ ሰው የተሰሩ ሃይቆችም አሉ ማለት ነው። ቢገርም ሰቻስ ለምሳሌ ሌክስ ቆቃ፣ የቆቃ ሃይቅ አሁን የቆቃ ሃይቅ፣ የፊንጫ ሃይቅ እና የመልካ ወቀና ሃይቅ እነዚህ ሶስቱ ሃይቆች ኤክሴፕሽናል በደንብ ያዙ። በምን የተፈጠሩ ናቸው? በሰው ልጅ የሰው ልጅ የፈጠራቸው ወይም ምን ያደረገ ምን ያደረጋቸው ናቸው? በቃ ያ የምን በቃ የፈጠራቸው እንበላቸው ማንሜድ ወይም በሰው ልጅ የተሰሩ ሃይቆች ናቸው። ለምሳሌ ሰው ሰራሽ ሃይቅ የሚባሉት ማለት ነው። ባጭሩ ዛዘር ታይፕስ ኦፍ ሌክስ ኢን ኢትዮጵያ አር ማንሜድ ሰቻስ ሌክ ቆቃ፣ ፊንጫ ኤንድ መልካ ወቀና። አሁን ስለ ሃይቆች ስናወራ እንግዲህ ቢያንስ በስንት አይነት አፈጣጠር አየን? አንደኛው በዲፐርሽን ወይም ደግሞ ለምሳሌ ጣና ሃይቅ የተፈጠረው በምንድን ነው? ዲፐርሽን ኢን ዘ ሃይላንድስ ነው። ሻሎ ዲፐርሽን ኢን ዘ ሃይላንድስ በሱ አማካኝነት ነው የተፈጠረ። ሌላም ሌላም ባህሪዎች አሉ። እሱን ያዙ፣ መደጋገም አይጠበቅብኝም። ከዛ እንደገና ክራተር ሌክስ ምንላቸውን አየን። ከዛ በኋላ ሰው ሰራሽ ሃይቆች ለምሳሌ ቆቃ፣ ፊንጫ እና መልካ ወቀና እነዚህ ሃይቆች ምንድን ናቸው? ሰው ሰራሽ ሃይቆች ናቸው ማለት ነው። ኤንድ መኒ አዘር ሌክስ ዳምድ ፎሎዊንግ ሃይድሮ ኤሌክትሪክ ፓወር ጀነሬሽን ፕሮጀክት። አሁን ደግሞ ሌላም ብዙ ሀይቆች ለምሳሌ የቆቃ ግድብ፣ የፊንጫ ግድብ ምናምን ሲባል ሰምታችሁ ታውቃላችኋል። እነዚህ ሰው ሰራሽ ሀይቆች ላይ ራሱ ምናምን ሃይድሮ ኤሌክትሪክ ፓወር ያመነጫሉ። ለምሳሌ ጣና ሀይቅ አሁን በጣም ሃይድሮ ኤሌክትሪክ ፓወር የሚያመነጭ እንትን ነው። እንደገና ደግሞ ለመስኖ እርሻ፣ ሌላም ሌላም ያገለግላሉ ለመዝናኛ። እሱን አላወራንም። እኛውን እያወራን ያለ ነው ዘ ካራክተሪስቲክስ ኦፍ ሌክስ ነው፣ ወይም ሀይቆች እንዴት ተፈጠሩ የሚለውን ነው እያየን ያየ። ሀው ቱ ክሬት ሀይቅስ ሌክስ፣ ይቅርታ ሀይቅስ ሲባል በአማርኛ ኢን መኒ አዘር ሌክስ ዲማንድ ዘ ፎሎዊንግ ሃይድሮ ኤሌክትሪክ ፓወር ጀኔሬሽን ፕሮጀክትስ፣ ለዚህም ያገለግላሉ ነው። እሺ ሌላው ኮንሰፕት ዘ ክላስተርስ ኦፍ ሌክስ አር ላይንድ አፕ ዊዝን ሜን ኢትዮጵያን ሪፍት ይላል። አሁን ዘ ክላስተርስ ኦፍ ሌክስ አብዛኛዎቹ የኢትዮጵያ ሀይቆች ቅድም እንደ መጀመሪያ ላይ እንደ ምን ይል ነበር፣ አብዛኛዎቹ የኢትዮጵያ ሀይቆች የስምጥ ሸለቆ ሀይቅ የሆኑበት ምክንያት ምንድን ነው ይል ነበራል። አሁን እሱን ጥያቄ ወደ መመለሱ እየመጣ ነው ማለት ነው። ሌክ ዘ ክላስተርስ ኦፍ ሌክስ አር ላይንድ አፕ ዊዝን ዘ ሜን ኢትዮጵያ ሪፍት። ሌክ አባይ ሶሪ ሌክ አባያ አባያ ነው። አባያ ብላችሁ አንብቡት። ሌክ አባያ ኢዝ ዘ ላርጀስት ኦፍ ኦል ዘ ሌክስ ኢን ዘ ሲስተም። አሁን ከስምጥ ሸለቆ ሀይቆች ውስጥ ትልቁ ሀይቅ ማን ነው? በኢትዮጵያ አላልንም እንግዲህ። እናንተ አሁን የምትሸወዱት ስትይዙ ፕሊስ በደንብ እያስተዋላችሁ። አሁን ጣና ሀይቅ ትልቁ ሀይቅ ነው ስንል ምንድን ነው? እንደ ኢትዮጵያ ነው። ግን ሌክ አባያ ደግሞ ትልቁ ሀይቅ ነው ስንል እንዴት ነው? በሬፍት ቫሊ ምንድን ነው እንትን በኢን ዘ ሬፍት ቫሊ ድሬኔጅ ሲስተም ማለት ነው። በሬፍት ቫሊ ድሬኔጅ ሲስተም ውስጥ ከሚገኙ ሀይቆች ውስጥ ትልቁ ሀይቅ ማን ነው? የአባያ ሀይቅ ነው እንጂ ያልነው እንደ ኢትዮጵያ አይደለም። እንደ ኢትዮጵያ ከሆነ ማን ነው? የጣና ሀይቅ ነው። ከዛስ የጣና ሀይቅ አፈጣጠሩስ ምን ይመስላል? የሚይዛቸው ቦታዎችስ እነማን ናቸው? ቁልጭ አድርጋችሁ መያዝ ነው። ይሄን ጎጃምና ጎንደር በሻሎ ዲፐርሽን ሃይላንድስ አማካኝነት የተፈጠረ ሌላም ሌላም ፕሮፐርቲዎች አሉ። እነሱን ለመያዝ መሞከር ነው። ዘ ሳውዘርን ቲፕ ኦፍ ዘ ሪፍት ቫሊ ፎርምስ ዘ ማርሺ ላንድ ኮልድ ዘ ጨው ባህር ዊችዝ፣ ይቅርታ እዚህ ጋር ደራርቢዋለሁ፣ ጨው ባህር እዚህ ጋር ለይታችሁ አንብቡኝ። ዘ ሳውዘርን ቲፕ ኦፍ ሪፍት ቫሊ ፎርምስ ዘ ማርሺ ላንድ ኮልድ ዘ ጨው ባህር ዊችዝ ድሬንድ ባይ ዘ ሴገን ኤንድ ዋት ሴገን ኤንድ ዋይቶ ይላል። አሁን የሬፍት ቫሊ እንትን የስምጥ ሸለቆ አሁን ደቡብ ክፍል ላይ ማርሽላንድ አሁን ረግረጋማ ቦታዎች ይፈጠራሉ። እነሱም በረግረጋማ ቦታዎች አማካኝነት ምን ተፈጥሯል? ጨው ባህር ምንለው ተፈጥሯል።
እሺ ድሬንድ ወደ ጨው ባህር የሚገቡ ወንዞችስ ማንና ማናቸው? ሲጋንና ሴገንና ዋይቶ የሚባሉ ሁለት ወንዞች ወደ የት ይገባሉ? ወደ ጨው ባህር ይገባሉ። ግን ጨው ባህር የተፈጠረው የት ነው? ከሪፍት ቫሊ ሲስተም ድሬኔጅ ሲስተም በስተደቡብ የሆነ ማርሽላንድ አለ። ከዛም በሱ ማርሽላንድ አማካኝነት ምን ተፈጠረ? ጨው ባህር። ወደ ጨው ባህርስ የሚገቡ ወንዞች ማና ማ ናቸው? ድሬ እንትን የሚገቡ ስርዓተ መትረቦች ሴገንና ዋይቶ ይባላሉ ነው። እሺ አሁን ደግሞ ሌላ ኮንሰፕቹዋል የሆነ ነገር ልናይ ነው። ዘ ሻላ ኤንድ ዝዋይ አር ሻላ ኤንድ ዝዋይ አር ዘ ሻሎስት ኤንድ ዘ ዲፐስት ሌክሲን ዘ ሴንትራል ኢትዮጵያን ሪፍት ይላል። አሁን እንግዲህ በሴንትራል ሪፍት ኢትዮጵያን ሪፍት አሁን በስምጥ ሸለቆ ሀይ ከስምጥ ሸለቆ ሀይቆች ውስጥ በጣም ሻሎስት የሚባለው ሀይቅ ማ ነው? ሻላ። ሻሎስት የሚባለው ሀይቅ ሻላ ነው። እንደገና ደግሞ ዝዋይ ኢዝ ዋት ዘ ዲፐስት ሌክ። አሁን እቺ በብላንክ ስፔስ ላይ ስለሚመጡ ማለት ነው። ዳሽ ኤንድ ዳሽ አር ዘ ሻሎስት ኤን ዘ ዲፐስት ሌክስ ኢን ዘ ሴንትራል ኢትዮጵያን ሪፍት ሪስፔክቲቭ ሊሉላችሁ ይችላሉ። አሁን ዳሽ እና ዳሽ ሀይቆች በምንድን ሻሎስት ማለት ይሄ ጠባብ የምንለው ማለት ነው፣ ወይም ይሄ በጣም ሻሎስት የሆነ ከዛ ዲፐስት ደግሞ ጥልቅ የሆነ ማለት ወደ ውስጥ ስትለኩ ከባህር ወለል በታች ከመሬት ካለው ከመሬት ወለል ወደ ታች ስትለኩት በጣም ጥልቅ የሆነ ወንዝ እንትን ሀይቅ ማን ዝዋይ ሻሎ። ከላይ ዝም ብሎ ከላይ የሚገኘው ደግሞ ማን ነው? ሻላ። እነሱ ግን የት ነው? እንደ ኢትዮጵያ አይደለም እያየን ያለው። የት ላይ ነው? ኢን ዘ ሴንትራል ኢትዮጵያን ሪፍት ማለት ነው። አሁንም ደግመዋለሁ። ዳሽ ኤንድ ዳሽ አር ዘ ሻሎስት ኤንድ ዘ ዲፐስት ሌክስ ኢን ዘ ሴንትራል ኢትዮጵያን ሪፍት ሪስፔክቲቭሊ ተብላችሁ ብላንክ ስፔስ ላይ ብትጠየቁ ሻላ ኤንድ ዝዋይ ትላላችሁ። እንደገና ደግሞ ምንድነው በምርጫ አያይዘው ሊያመጡላችሁ ይችላሉ። ማለት ሻላ ኤንድ ዝዋይ የሆነ ትክክለኛ መልስ ያደርጉና ወይ ኤ ቢ ሲ ዲ ላይ ከዛ ሌላ ዝም ብሎ ዝብርቅ አድርጎ በምርጫ ማምጣት ይቻላል ነው። አሁን ቻፕተሩ ስንጨርስ በትሩ ፎልስ፣ በመልቲፕል ቾይዝ እና በማችንግ እንዲሁም በብላንክ ስፔስ እንዴት አይነት ጥያቄዎች እንደምትጠየቁ ሌላ ቪዲዮ እሰራላችኋለሁ። እሺ አሁን ኤሪያ ኤንድ ዘ ዲፕስ ኦፍ ሰም ኦፍ ዘ ኢትዮጵያን ሌክስ። አሁን እስካሁን ያወራንበትን በቴብል ጠቅላላ አድርገን ስናየው ደግሞ ቴብል ፎር ፖይንቱ ዘ ኤሪያ ኤንድ ዘ ዲፕስ ኦፍ ሰም ኦፍ ዘ ኢትዮጵያን ሌክስ ምን ይላል? ዘ ኤሪያ ኤንድ ዘ ዲፕስ ኦፍ ሰም ኦፍ ኢትዮጵያን ሌክስ። ለምሳሌ እዚህ ላይ የምናየው መጀመሪያ ሀይቅ እናያለን። ከሀይቅ ቀጥለን ኤሪያ ኤሪያ ኢን ስኩዌር ኪሎ ሜትር፣ አሁን የሀይቁ ስፋት ምን ያክል ነው? ማክሲመም ዴፕሱ ጥልቀቱ ምን ያክል ነው? እሺ ከዛ እንትን ወደ ታች ቦታው ስለማይበቃ እዚህ ጋር እንዳላብሬን ያስቀጠሉት። ከዛ ሀይቅ አሁን ምን ያለን? ከዛ ኤሪያ ኢን ስኩዌር ኪሎ ሜትር፣ ማክሲመም ዴፕስ። እሺ ጣና፣ እንግዲህ ጣና ዘ ላርጀስት ሌክ ኢን ኢትዮጵያ ነው ካልን ኤሪያው ምን ያክል ነው? ነው 3600 ዴፕሱስ 9 አሁን በዴፕዙ አይደለም በ3600 በሚሸፍነው ኤሪያ አማካኝነት ነው ትልቁ የተባለው እንጂ ማክሲመም ዴፕዙ ጥልቀቱማ በጣም ትንሽ ነች። ስንት? 9 ሜትር። እሺ አባያ ግን ካያችሁት፣ እሺ የሚሸፍነው ኤሪያ በኤሪያ ከማን ያንሳል? ከጣና ሐይቅ ያንሳል። 1162 ስኩዌር ኪሎ ሜትር ነው የሚሸፍን፣ ግን ዴፕዙ ማክሲመም ዴፕዙ ደግሞ ከጣና ሐይቅ ይበልጣል። ስንት ነው? 13.1 ኦር 13.1 ዋት ሜትር ጥልቀቱ ማለት ነው። አሁን ዋና ምናምን የምታወቅ የምትችሉ ልጆች እንግዲህ ወይ አባይ ሐይቅ ወይም ደግሞ ጣና ሐይቅ ዋይታችሁ ሊሆን ይችላል። እንግዲህ ዴፕዙ ምንድን ነው የሚለውን መገመት ነው። እንግዲህ ጥልቀቱ ሲባል 9 ሜትር ወደ ታች ሲለካ ነው፣ ሀይቱ ማለት ነው። በቃ ወደ ታች ጥልቀቱ ሲለካ 9 ሜትር ነው። ማን? ጣና ሐይቅ። አባያስ 13.1። እሺ ፈጠን ፈጠን እያልኩ ነው ጊዜ ላለመጨረስ። ጫሞ የጫሞ ወንዝ ደግሞ ይቅርታ፣ የጫሞ ሐይቅ ኤሪያው ኢን ስኩዌር ኪሎ ሜትር 551 ኪሎ ሜትር ስኩዌር ነው። ኤንድ ዴቭ ማክሲመም ዴቭሱ 13 ሜትር ነው። ኤንድ ዝዋይ 442 የዝዋይ ሐይቅ ይሄ ዘ ዲፐስት ሌክ ኢን ዋት ዘ ሪፍት ቫሊ እንትን ሪፍት ቫሊ ድሬኒንግ ሲስተም ላይ ዲፐስት ሌክ የሚባለው ማነው? ዝዋይ ነው ብለናል። እሺ ጥልቀቱ ስንት ነው? አራት ማለት ኤሪያው ኢን ስኩዌር ኪሎ ሜትር 4000 ማለት 442። እሺ ማክሲመም ዴፕሱ ስንት ነው? 8.95 በጣም አሪፍ። እሺ ሻላ፣ አሁን ደግሞ የሻላ ሐይቅ ኤሪያ ኢን ስኩዌር ኪሎ ሜትር 409 ኤንድ ማክሲመም ዴፕሱ
266 وهي بتاعها تلك نو تلك قطر نو هي ماكسيمم ديبس مالت انجري خلات ما توصل ثلاثة ديس انجري تلكات بودة تاش تلكا خلات ما توصل ثلاثة ديس مالت ما بتاعم روك نو اشي كوكا كوكا يه كوكا قد مي جاني بس نو يه هايرو الكتريك باور جنريشن مي اغلق بلو السودا مو اريا انتي لو سيو سكير كيلومتر خلات ما توام مسنو ديفزو كاتانا غارتا مسا ساينوسن زتاين ميتر እሺ ሌክ አቢጃታ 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 ሻላይክ ምን ነው ማለት እሱ ደግሞ እስቲ ካለር እንቀይር እስቲ እሺ ያቢጃታ ሃይክ ደግሞ ኤሪያው ኢን ስኩዌር ኪሎ ሜትር 205 ነው ከማን ጋር እኩል ነው ከቆቃ ጋር ግን ማክሲመም ዴፕስ ደግሞ ከቆቃ ይበልጣል ስንት ነው 14 እሺ አዋሳ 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 ዩኒቨርሲቲ የደረሳችሁ ልጆች ይሄ አዋሳ ሃይቅን ሄዳችሁ ማየት ይችላልላችሁ ፍቅር ሃይቅ ይባላል ወደ ፒያሳ አካባቢ ፕሬሾች ማለት ነው ያው ለነገሩ ያው ኢንኮርስም ተወስዱት አብዛኛዎቹ ሁላችሁም ፍረጅሽ ስለሆናችሁ አዋሳ ሃይቅ እንትን ሃዋሳ ከተማ ወፒያሳ ከገብሬ ቤተክርስቲያን ወረድ ብላችሁ መድኃኒዓለም አካባቢ የምታገኙት ሃይቅ ማለት ነው ፍቅር ሃይቅ ምን ነው እሱ ኤሪያው ኢን ስኩዌር ኪሎ ሜትር ስንት ነው 129 129 129 ማለት ነው እሺ ማክሲመም ዴፕሱ 10 ሜትር ጥልቀቱ ስንት ነው 10 ሜትር እንግዲህ ካልሆነ እንግዲህ ያው እናንተ በደም ለማወቅ ከፈለጋችሁ ባለሙያ ይዛችሁ ሄዳችሁ እንግዲህ ጥልቀቱና ኤሪያው ምን ማለት ነው ለክቶ ማወቅ ይቻላል እንግዲህ ያው በተለያየ ተፈጥሯዊ ምክንያቶች ተፈጥሯዊ ክስተቶች ምክንያት እንግዲህ ኤሪያው ቀንሶና ጨምሮ ካልሆነ በስተቀር በቴክኒክ ቁጥር ታገኙታላችሁ ማለት ነው የት አሳ ዩኒቨርሲቲም ተማሩት ልጆች ነው ሌሎችን ላያካትት ይችላል አሸንጌ እሺ ያሸንጌ ሃይቅ ደግሞ ኤሪያ ኢን ስኩዌር ኪሎ ሜትር ስንት ነው 20 እሺ ማክሲመም ዴፕሱ በጣም ከፍተኛ ነው ይሻላል ከሌሎቹ 25 እሺ ሃይቅ ሃይቅ ደሴ አካባቢ የሚገኘው ይሄ ደግሞ እሺ ኤሪያ ኢን ስኩዌር ኪሎ ሜትር 5 እሺ ኤሪያው ትንሽ ነው 5 ኪሎ ሜትር 5 ኪሎ ማለት 5 ኪሎ ሜትር ስኩዌር ማለት ትንሽ ነች እስካሁን ካየናቸው በጣም ትንሽ ቁጥር ነች ኤሪያ ኢን ስኩዌር ኪሎ ሜትር እንዳለም ራሱ መቁጠር አይቆጠርም ይሄ በጣም ትንሽ እንትን ነች እሺ ከስንት ነው ማክሲመም ዴፕሱ ግን ጥልቀቱ ግን ትልቅ ነው ስንት 23 እሺ ከዛ በሰቃ መጨረሻ ላይ ምን ነው በሰቃ ነው እሺ ኤሪያ ኢን ስኩዌር ኪሎ ሜትር 48.5 ነው እሺ ማክሲመም ዴፕሱ ስንት ነው 11 እንግዲህ እንዲያረጋችሁ ማየት ነው ማለት ነው በጣም ጥሩ አሁን የቴብል ጠቅላላ አርጉ ይዞ ከዛ የመጨረሻ የዚህ ቪዲዮ የመጨረሻ ቶፒካችን የሚሆነው 4.33 ሳብ ሰርፌስ ግራውንድ ዋተር ሪሶርስ ኦፍ ኢትዮጵያ አሁን የኢትዮጵያ የገጸ ምድር ወይም የገጸ ምድር እንትሙ ውሃ ምንጮቹ ምን ምን ናቸው ወይስ እንዴት ሊፈጠሩ ቻሉ የሚለውን ኮንሰፕት እዚህ ጋር እናያለን ነው አስ ኮምፔር ቱ ዘ ሰርፌስ ዋተር ሪሶርስስ ኢትዮጵያ ሃዝ ላወር ግራውንድ ዋተር ፖቴንሻል አሁን እንግዲህ ኢትዮጵያ ከምን የኢትዮጵያ የገጸ ምድር ውሃዋ ከምን ጋር ሲወዳደር ከከርሰ ምድር ውሃዋ ጋር ሲወዳደር ምን ይላል አስ ኮምፔር ቱ ዘ ሰርፌስ ዋተር ሪሶርስ ኢትዮጵያ ሃዝ ላወር ግራውንድ ዋተር ፖቴንሻል እንግዲህ ከገጸ ምድር ውሃዋ አንጻር ጋር የኢትዮጵያን ከርሰ ምድር ውሃ ስናወዳደር በከርሰ ምድር ውሃ ምንድን ነች የከርሰ ምድር ውሃዋ ከገጸ ምድር ውሃዋ ምን ይላል ያንሳል ነው አይደል አዎ ስለዚህ ይሄኛው ባጭሩ ይሄ ምን የትኛው ይበልጣል ሰርፌስ ዋተሩ ሪሶርሱ ይሄ በቃ ከየትኛው ይበልጣል ከግራውንድ ዋተር ፖቴንሻሉ ይበልጣል ነው ሃውኤቨር ዜር ኤግዚስትስ ሃየር ቶታል ኤክስፕሎይቴብል ግራውንድ ዋተር ፖቴንሻል ነገር ግን ምን አለ በጣም የሚባክን የከርሰ ምድር ውሃ ግን በቶታሊ በቃ እየባከነ ያለ የከርሰ ምድር ውሃ አለ ነው እንግዲህ ያላት የውሃ መጠን ከገጸ ምድር ውሃ አንጻር ሲታይ ዝቅተኛ ነው አለ ከዛ ግን የሚባክን ደግሞ ምን አላት የከርሰ ምድር ውሃ አላት ነው እሺ ዘ ክላይሜት ኤንድ ጂኦፊዚካል ኮንዲሽንስ ዲተርማይን ዘ አቬላቢሊቲ ኦፍ ዘ ግራውንድ ዋተር ሪሶርስ የስ አውድ የከርሰ ምድር ውሃውን አገልግሎት ከሚወስኑ ዋና ዋና ምክንያቶች ውስጥ ተጠቃሾቹ ምንም ናቸው ኮንዲሽኖች ሁለት ኮንዲሽኖች አሉ ሁለት ሁኔታዎች አሉ እነሱ ምንድናቸው ዘ ክላይሜት ኤንድ ዘ ጂኦፊዚካል ኮንዲሽንስ ዲተርማይን ዘ አቬላቢሊቲ ኦፍ ዘ ግራውንድ ሪሶርስ እሺ based on the existing scanty knowledge the ground water potential of ethiopia is estimated to be 2.6 up to 6.5 billion meter cubes አሁን እንግዲህ አንዳንድ መረጃዎች እንደሚያሳዩት ነው የሚለው እንግዲህ
አንዳንድ መረጃዎች እንደሚያሳዩት እንግዲህ ግልጽ ላይሆን ይችላል ብቻ ግን ከብዙ ዳታ የተሰበሰቡ መረጃዎች እንደሚያሳዩት ዘ ግራውንድ ዋተር ፖቴንሻል አሁን ይሄ ማለት ምን ማለት ነው የከርሰ ምድር ውሃው እሺ የከርሰ ምድር የውሃ መጠን ኢትዮጵያ ውስጥ ያለው የከርሰ ምድር የውሃ መጠን ከ2.6 እስከ 6.5 ቢሊዮን ሜትር ኪዩብስ ይደርሳል ተብሎ ይታሰባል ይላል በጣም ጥሩ however this estimate is now considered underestimated ነገር ግን ይሄ አሁን ይሄ አሳምሽን ግን ምንድነው ብዙም እውነተኛ ነው ተብሎ አይወሰድም ነው this estimate is now considered to be underestimated ይላል ይሄ መረጃ ግልጽ ነው ወይም ደግሞ ትክክለኛ ተብሎ ላይወሰድ ይችላል considering various separate studies the ethiopian potential of ground water is believed to range between ka 12.30 billion meter cubes ግን አሁን የተለያዩ መረጃው ኢንተርኔት ጥናቶች እንደሚያሳዩት ከሆነ ግን በአሁኑ ሰዓት ግን ኢትዮጵያ ከ12 እስከ 30 ቢሊዮን ሜትር ኪዩብ የሚደርስ ምን አላት የከርሰ ምድር ውሃ አላት ይላል ይቀርታ እሺ በጣም ጥሩ ስለዚህ አሁን ኦልሞስት ይሄን ቪዲዮ በዚህ እንጨርሳለን ማለት ነው ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ሁሌም እንደምለው ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ፕሊስ የደወል ምልክቱን በመጫን ሰብስክራይብ በማድረግ ቤተሰብ ይሁኑላለሁ እንዲሁም ደግሞ ሰብስክራይብ ያደረጋችሁ ልጆች እጅግ በጣም ያመሰግናለሁ ግን ቪዲዮውን ስትጀምሩ ላይክ በማድረግ ይሁንላለሁ ምክንያቱም በብዛት አሁን አያለውና ብዙ ቪው አለው ቪዲዮ ግን ላይክ ማድረግ ብዙም አልተለመደምና ላይክ ብታደርጉ ጥሩ ነው ምክንያቱም ቪዲዮ ለተለያዩ ልጆች እንዲዳረስ በጣም የዩቲዩብ አናላይቲክስ ስለሚሰራ ማለት ነው እናንተ ላይክ ባደረጋችሁ ቁጥር ስለዚህ በሌላ ቪዲዮ የዚህ ቻፕተር መጨረሻ ነው የሚሆነው 4.2 ዋተር ሪሶርስስ ኤንድ ፖቴንሻልስ ኤንድ ኦልሶ ዲቨሎፕመንት ኢን ኢትዮጵያ የሚለውን በሌላ ቪዲዮ እናያለን ማለት ነው የፓርት 2 ፓርት 4 ቪዲዮ ይሆናል ይሄ ስለዚህ በዚህ እስከምንገናኝ ድረስ መልካም ጊዜ ይላለሁ አመሰግናለሁ Ciao.